الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله وأشهد أن لا إله إلا الله وحده لا شريك له والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد فيا أحبة الكرام السلام عليكم ورحمة الله وبركاته إن شاء الله ساري من دمرو درساتشن هيا سبتن حديث نومي هنا الحديث 27 سباتنيو حديث تعريف البر والإثم ملكام سرانا وانجل من دنو يميلون نقر بمن نقلن يميلون منا إن شاء الله عن النواس بن سمعان رضي الله عنه عن النبي صلى الله عليه وسلم قال نواس بن سمعان رضي الله عنه كرسول صلى الله عليه وسلم يزون ديه آلو البر حسن الخلق ملكام سرابلو مالت ملكام سنمقبارنو والإثم ما حاك في نفسك وانجل مدفو سرابلو مالت دقموك البوست ياترات أرنا يتملل سنقرنا وكرهت أن يطلع عليه الناس عندهم دقمو سووش اندايايوه يتألها ونقر وانجل نو مالت نو قال رسول صلى الله عليه وسلم رواه مسلم مسلم زقبوته وعن وابصة بن معبد رضي الله عنه قال وابصة بن معبد رضي الله عنه دقمو زقبوت حديث قالوا قال أتيت رسول الله صلى الله عليه وسلم ودى رسول صلى الله عليه وسلم متأهنا قالوني رسول صلى الله عليه وسلم جئت تسأل عن البر يمتأهو بر من اندهنا للطيق نوادل قالوني رسول صلى الله عليه وسلم قلت نعم فقال قالوني استفتي قلبك لبهن طيقو فتوى لبهن طيقو قالوني قالو البر مطمئنة إليه النفس بر مالت يا لتسرى الكسرى ملكام سراك هنا مطمئنة إليه النفس نفسه يترقق جبتنا واطمئن إليه القلب عندهم لبه يترقق جبت سيهون يا سرى برنا ومالتنا بزي توقوا لها والإثم ما حاك في نفسي إثم ويم وانجل بلو مالت رقمو نفسه لا يترهن يشككه نقرنا وتردد في صدري لبه يتملال لسنقرنا وإن أفتاك الناس وأفتوك سويتش فتوى بيساتوهنكوا وأفتوك يو سويتش بقاراهون وفتوى بيساتوهنو أنت قلبه كالا وجه بهنا نقر فتوانكوا بيساتوه يعني نقر تته لبه يالهن سرا قلبه انت أيكو سويتش حرامي هنا نقر حلال سيادر قوله قلبه اللوهينكوا نقر حرامنو يالا ميكراكرهك هنا قلبه انت عززو يالتنو رسول صلى الله عليه وسلم حديث حسن نو نبي صلى الله عليه وسلم بنواس حديث لي مجمر وحديث لي بر مالت مطمئنة إليه النفس والقلب حسن الخلق ملكام سنة مقبارنا وبلونا بريق اللسوت بوابي صوت حديث لي دقمو سنمتا بر بلو مالت قلبه نفسه يترقى قبتناو بلو فسروتال هلتم لبر تفسيري هنا له انجليه معرفة الحق من الفطرة حق الموك يتفطر باهرينو مالتنا يسولج يتفطر باهرينو يان تفطرو انتك ارنو مدفون سلمان مدونجي حق انتون الله سبحانه وتعالى يسولج بتفطرو انديوك عدرقوتال نبي صلى الله عليه وسلم البر مطمئنة إليه النفس وطمئنة إليه القلب سيلو دليل على أن الله سبحانه وتعالى الله فطر عباده باروتشون اندفتر على معرفة الحق حق انديوك عدرقو اندفتراتشو ما سرجانو والسكون إليه وقبوله حق لاي مرغات حق سيبال بقى قلباچو ميرغاغابت يا لمنم ترطاري ميقبلوت نجر ادرغو اند فطراچو ياسايال نبي صلى الله عليه وسلم بليلا حديثاچو كل مولود يولد على الفطره اندالوت ماننيوم ادس يميولد حصان الله بفطرو بنصوح قلب نو يميفطرو خيرن انديود مطفون دغمو اندي طلا تدرغو نو يميفطرو حالا جن فابواه يهودانه وينصرانه اباتنا الناتو ناتشو ወይ ነሳራ ያደርጉታል ወይ አይሁድ ወይ መጁስ ያደርጉታል መጥፎ ነገር እንዲሰራ ከመሐበረሰቡ ይለማመዳል እንጂ መጀመሪያ ግን ቀልቡ ንጹህ ነው ብለው ገልጸውታል ኢስም ወንጀል የሚባለው ደግሞ ሁለት ምልክት እንዳለው ነው እዚህ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም የገለጹት አንዱ አላመቱን ዳኺልያ የውስጥ ምልክት ነው ውስጣችን ቀልባችን የሚነግረን አለ እሱ ማየትርኩሁ ፊ ነፍሲ ሚን ኢጥራብ ወቀለቅ ወንፉር ወከራሂያ ሰው ልጅ ልብ ውስጥ ሰው ልጅ ነፍስ ውስጥ ተቶት የሚሄደው የኑሮ መዛባት መጨነቅ አለመረጋጋት መቼም ምን ሆነ ሰው የሆነ ወንጀል ሰርቶ አይስቅም
ከሰራው በኋላ ይደነግጣል ለወዲያው ስሜቱን ተከትሎ እንኳን ቢሰራው ቀልቡ አይረጋጋለትም እና ይሄ አንድ ወንጀል የመሆኑ ምልክት ነው። ሁለተኛው ደግሞ علامهን خارجيه ውጫዊ ምልክት ነው እዚሁ ሐዲስ ላይ የተጠቀሰ وهي كراهية الطلاع وجوه الناس የሰው ፊት እንዳያይብን የምንጠላው ሰዎች እንዳያዩት ከሰው ተደብቀን የምንሰራው ነገር በሙሉ ወንጀል ነው የሚሆነው وامثالهم الذين يستحيا منهم ሰዎች በቃ የሚያሳፍሩ ሰዎች እንዳያዩብን የምንፈራው የሆነ ነገር ባይሆን ይሄ ጥላቻው ዲንይ ሲሆን ነው ዲናዊ ጥላቻ አጉላሁን ይሄን ስራ ሰሰራ ቢያዩኝ ሰዎች ይሄ ሰው ለካ حرام ነገር ይሰራል እንዴ ብለው ያሙኛል ብለን ከፈራን ያነውሩኛል ብለን ከፈራን ያ ነገር ወንጀል ነው ማለት ነው። ፈትዋና ተቅዋ ተጋጭተው ቢመጡ ፈትዋውን ነው መቀበል ተቅዋውን ነው መቀበል ያለብህ። አንድ ሰው አንድ ዓሊም ፈትዋ ሰጠህ ግን ደግሞ ልብህ የዛን ተቃራኒ ከሆነ የነገረህ ያለው ሙእሚን ለሆነ ሰው ነው ባይሆን ይሄ እንጂ ሙናፊቅ ለሆነ ለዲኑ ግድ የሌለው ሰው ቀልቡ ወደ መጥፎ ሊመራው ይችላል ለሱ አይደለም ይሄ ፈትዋ የሚሰጠው። አንተ ግን ተቅዋውን ያዝ ፈትዋውን ተተህላሉ ባይሆን ፈትዋው በሸሪዓዊ ማስረጃ በቁርአን በሐዲስ የተደገፈ ከሆነ ከቀልባችን ጋር ቢጋጭም እሱን መከተል ግዴታ ይሆናል። ለምን ቀልባችን ፍጥራውን ለቀዋል ተብሎ ስለሚያዝ አላል ፍጥራ ግን ያለ ቀልብ እዛ ጋር በፍጹም መጀመሪያውንም አይጋጭም። እዚህ ሐዲስ ላይ ሌላ የምናገኘው ምንድነው ሙዕጅዘቱ ረሱል ሰለላሁ ዐለይሂ ወሰለም የረሱል ሰለላሁ ዐለይሂ ወሰለም ተአምር አለ እዚህ ሐዲስ ላይ እሱም ዋቢሶት ሲመጣ ለጠይቅ የመጣው ስለ ቢር ነው አይደል ብለውታል ሳይነግራቸው ማለት ነው። እሱም ደግሞ ለጠይቅ የመጣው ስለዛው ነበር ከብዶት አይ አይደለም ለማለት ከብዶት ሳይሆን ወነተም ስለዛ ነበር ለጠይቅ የመጣው አዎ ስለሱ ነው ለጠይቅ የመጣው አላቸው። እሳቸውም መልስ ሰጡት ይሄ ረሱል ሰለላሁ ዐለይሂ ወሰለም ተአምር ነው ቀልቡ ውስጥ ያለውን አላህ አሳውቋቸው ነው ማለት ነው። ሌላው ደግሞ ሰዎችን በደረጃቸው ማስቀመጥ እንደሚያስፈልግ ይሄ ሐዲስ ያሳየናል። ነብዩ ሰለላሁ ዐለይሂ ወሰለም ዋቢሳ ቀልቡ ንጹህ መሆኑን ጥሩ ሙእሚን መሆኑን ስላወቁ በቃ ቀልብህ የወደደውን ነገር ሰው እንዳያይህ ቢያይህም ማያሳስብህ ነገር በቃ ነፍስህ ከተረጋጋበት መልካም ነው ላንተ ስራው ብለው ወደ ቀልቡ ነው ያስጠጉት። በተቃራኒው ደግሞ ቀልብህ የጠላው ቀልብ ላይ የሚያስጨንቀህ ሰዎች ያዩኛል ብለህ የምትሰጋው ነገር ከሆነ አትስራው ብለው አሁንም ወደ ቀልቡ ነው ያስጠጉት። ይሄ ሰው መንዚሉ ደረጃው ሙእሚንነቱን ነብዩ ሰለላሁ ዐለይሂ ወሰለም ስላወቁ ነው ወደ ራሱ ነፍስ ወደ ራሱ ቀልብ ያስጠጉት። ከዚህ በተቃራኒ የሆነ ሰው ግን መልካም አለመሆኑን የማናቀው ሰው ከመጣ የዚህ አይነት ፈተዋ አይሰጠውም። ደሊሉን ተከተል ነው ሊባል የሚችለው። ስለዚህ ለሙእሚኖች ነው ይሄ የሚሰጠው ማለት ነው። ኢንሻአላህ ቀጣዩ ሐዲስ 28ኛው ሐዲስ ነው። ወጁቡ ሉዙሚ ሱና የነቢዩ ሰለላሁ ዐለይሂ ወሰለም ሱና አጥብቆ መያዝ ዋጅብ ስለመሆኑ ነው። عن ابي اجيح العربادي ابن ساريه رضي الله عنه قال ابو نجيح كنياتشو نو سماچو العرباد بن ساريه يبالالو الله يودادلاچونا قالو قال وعظنا رسول الله صلى الله عليه وسلم موعظه وجلت منها القلوب رسول صلى الله عليه وسلم عندي يهونن مكر مكرون وجلت منها القلوب لبوتش يفربات يهونهچن مكر مكرون قال وذرفت منها العيون عينوتش يانبوبات يهونهچن مكر مكرون فقلنا يا رسول الله انت يا الله ملكتنيا هوي قالناچ كانها موعظه مودع فاوصنا كانها موعظه مودع يتسناباچ سو مكر تمسلالچ عند غادنيا كغادنيوچو تليتورو قاغر يمهر كهونه يمچرشا ليهون يچلال بلو ميمكراچو مكر ግድጫፍ የደረሰ አለኝ የሚለውን ለፍቶ ነው የሚሰጠውና እንደዛ ይመስላል። ሳ ደግሞ ዛሬ መከራችሁን ምክር ፈአውሲናሁንም ጨምሩናልናቸዋል قال اوصيكم بتقوى الله اللهን በመፍራት ላይ አደራላችኋለሁ ይላሉ። والسمع والطاعة والسمع በመስማትና والطاعتي በመታዘዝ እንዲሁ አደራላችኋለሁ ሰምታችሁ ታዘዙ። وان تامر عليكم عبد በእናንተ ላይ ባሪያ እንኳን ሐላፊ ቢሆን መሪ ቢሆንባችሁ መሪዎቻችሁን ታዘዙ አለ። فانه من يعيش منكم فسيرى فانه نجركم من يعيش منكم كنانته وسط بهوت يمنور سو فسيرى اختلافا كثيرا بزو يهونو مقارونوچن بزو يهونو ارس برس على مسماماتوچن يملكتال فعليكم بسنتي وسنه الخلفاء الراشدين المهديين يا جيزي سيمطا تاديا فعليكم بسنتي ينين سنة اطبقاچو يازو ادراچون እንዲሁም ደግሞ ወሱነቲ አልኹላፋኢ አርራሺዲን
እነዚያ የተቀኑ የሆኑ የኔ ምትኮችን ሱና አልመህዲይና ወደ ቀጥተኛ መንገድ የተመሩ የሆኑ የኔ ምትኮችን ሱና አደራችሁን አጥብቃችሁ ያዙ። አዱ عليها بالنواجذ በመንጋጋችሁ ነክሳችሁ ያዙ አሉ። ወኢያኩም ሙህደثات الامور አደራችሁን ተጠንቀቁ። ወሙህደثات الامور አድስ መጤ ቢዳአ የሆኑ ነገሮችን ተጠንቀቁ እንዳትሰሩ እንዳትቀርቡ። فإن كل بدعة ضلالة لمن بشريعه ولا بدينه لا يمفطر ماننيوم ادس نغر بمولو طمت نونا. رواه ابو داود والترمذي ابو داود النا ترمذي زغبوت الحديث وقال حديث حسن صحيح ترمذي حديث حسن نو صحيح نو بلوتال انغدي نبي صلى الله عليه وسلم يمكرواچو مكر قلبن ياسفرا አይነን ያስለቀሰ ያስነባ ነው። አንድ ምክር አንድ መውዒዛ مؤثر ሊሆን ዘንድ ተጽኖ ሊኖረው ዘንድ ምን ምን ነገሮችን ማሟላት አለበት ሲባል حتى تكون الموعظه مؤثره تدخل الى القلوب ወደ ሰዎች ልብ የሚገባ ይሆን ዘንድ ያንድ ሰው ምክር وتؤثر في النفوس يجب ان توفر فيها شروط እነዚህ ወደፊት የምንጠቅሳቸው መስፈርቶች ሊሟሉባት ይገባል ይላል። አንደኛው ሰዎችን የሚመክር ሰው انتقاء الموضوع የሚናገረው ነገር ለይቶ ማውጣት አለበት። ሰዎችን ሲመክር እነሱን የሚጠቅማቸው ለዲናቸውም ለዱንያቸውም የሚጠቅማቸው የሆነ ጥበባዊ የሆኑ ንግግሮችን ያስገባ። ሰዎች አሁን ባሉበት በዋቂዕ በህይወታቸው ላይ ሊያመጡት የሚችሉትን አሁን የሚያስፈልጋቸውን ጊዜያዊ ወቅታዊ የሆነ ምክር መሆን አለበት። ወላ ሸከ ان غالب خطب الجمعة والاعياد አሁን ግን አብዛኞቹ በየዒዱ በየጁማዓ የሚخطቡ ኹጥባዎች اصبحت اليوم وظيفة تؤدى በቃ ሐላፊነት ለማድረስ ብቻ ኢማሙ መخطብ ስላለበት ብቻ የሚخطበው እንጂ እስካሁን ህዝቡ እኔን የሚከተለኝ ሰው ምን ያስፈልገዋል ምን ወንጀል ላይ ነው ያለው ምንድነውስ መበረታታት ያለበት ነገር ብሎ موضوعን انتقاء የሚያደርገው ጥቂቱ ነው በጣም ቀንሷል ብለው ወቀሳ ያቀረሙ ነው። ስለዚህ አንድ ዋዒዝ ወዓዙ ተቀባይነት የሮነው ዘንድ ወቅታዊ መሆን አለበት። ዝም ብሎ ገና ሐጅ 8 ወር ሲቀረው ሐጅ ማድረግ ያለባችሁ እንዲህ ነው ብሎ ስለ ሐጅ ሰዎችን መንገሩ የዛኔ ደግሞ አስፈላጊ የሆነ ሌላ ጉዳይ ያለ ይሄ ምን ህክማ አይደለም ማለት ነው። ወቅቱን መጠበቅ በወቅቱ ምን ያስፈልጋቸዋል ምን ወንጀል ውስጥ ነው የገቡት ብሎ መምከር። ሌላው ደግሞ አልበላገቱ ፊል መውዒዛ ወልበላገቱ ፊል ተወሱሊ ኢላ ኢፍሃሚ ልመዓኒ ልመቅሱዳ ያሰበውን የፈለገው ሊናገር የፈለገውን ነገር ደግሞ ለሰዎች በአማረና በተዋበ ቋንቋ ግልጽ በሆነ ቋንቋ በሚያሳምን ቋንቋ ለማድረስ መሞከር እንደዚሁ ያስፈልጋል። ቃላቶችን መምረጥ ሰዎችን እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ይሰሩት የነበረው ይሄ ስለሆነ። ሌላው ደግሞ አደሙ ተጥዊል አለማስረዘም ለخطيبዎች ለዳዒዎች ንግግራቸው ተቀባይነት ይኖረው ዘንድ ወሳኝ ነው። ለምን ነገር ሲረዝም ወሬ ሲረዝም حتى ጥሩ እንኳን ቢሆን መጀመሪያ ላይ የተመቻቸው እንኳን ቢሆን ይሰለቻሉ ሰዎች እንዲጠሉት ያ ሰው ካሁን በኋላ ለዳዓዋ ብሎ ሲነሳ እንኳን ሹልክ ይያሉ ተተውት እንዲወጡ ያደርጋቸዋል እንኳን ሊቀበሉ ማለት ነው። ምናልባት حقን ለመጥላትም ሊጋብዛቸው ስለሚችል አለማስረዘም። ነብዩ ሰለላሁ ዐለይሂ ወሰለም ማንኛውም ነገር ላይ መጠነኛ ነው የሚያደርጉት አያስረዝሙም። ሶላት እንኳን ሲሰግዱ አነስ ብኑ አፎን ጃቢር ብኑ ሰሙራ ሲናገሩ كنت اصلي مع النبي صلى الله عليه وسلم كان النبي صلى الله عليه وسلم ጋር ነበር መስግደው ጁሙአ فكانت صلاته قصدا وخطبته قصدا ሶላታቸው መካከለኛ ነው አይረዝምም ኹጥባቸው መካከለኛ ነው ብለዋል። عبد الله بن مسعود رضي الله عنه ሲናገሩ الرسول صلى الله عليه وسلم አያስረዝሙብንም ነበር እንዲሁም ደግሞ በየጊዜውም አይደጋግሙብንም ነበር። ካነ የተከወሉና ቢልመውዒዘቲ ከራህየተሰአመተ ዐለይና እንዳንሰለች በመስጋት አልፎ ነበር ነብዩ ሰለላሁ ዐለይሂ ወሰለም የሚመክሩን። በየጊዜው የሚመከር ሰው ይሰለቻል። ስለዚህ አለማስረዘም ጊዜውንም ደግሞ ፍርሳዎቹን አጋጣሚዎችን እየተጠቀሙ እንጂ በየቀኑ ማድረግም እንደዚሁ አግባብ አይደለም። አንዳንድ ዳዒዎች ያው እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ሰው እስኪሰላች ድረስ አንዳንዴ እንደውም ኹጥባ ላይ አንድ መስጂድ ላይ ያጨበጨቡበት አጋጣሚ አለ። አረ ይበቃል ብሎ ማለት ነው። እዚሁ አዲስ አበባ ውስጥ ይበቃል ብሎ ከኋላ ያሉ ሰዎች አጨበጨቡ አለ። እዚህን ያክል ሰው ማሰልቸት
አግባብ አይደለም የሚፈልገው ሰዎችን ወደ ሐቅ መመለስ ስለሆነ ማለት ነው ኢንሻአላህ ተመልካቾቻችን ከረፍት በኋላ ተመለሰን እንመጣለን ሳትርቁ ጠብቁን ቢስሚላህ ተመልካቾቻችን ተመልሰን መጣናል ኢንሻአላህ ሌላው ዚህ ሐዲስ ላይ የተጠቀሰው ነገር ፈድሩ ሰሃበቲ ወሰላሁ ቁሉብሂም የሰሃቦች ያላቸው ደረጃና ቀልባቸው صالح ጥሩ መሆኑን የሚያሳያለ እነዚህ ሰሃቦችን ቀልባቸው ላይ የመጣባቸው ህፍራሃት አይናቸው ላይ የታየው ዱሙዕ እንባ የነብዩ ሰለላሁ ዐለይሂ ወሰለም ምክር ሲሰሙ ይሄ እንግዲህ دليلون على فضل وصلاح ጥሩ መሆናቸውን በላጭ ህዝቦች መሆናቸውን የሚያሳይ ነው አላህ Subhanahu Wa Ta'ala ዘንድም ነጃ የሚወጡ የኢማን ደረጃቸው ከፍ ያለ መሆኑን ያሳያል ነብዩ ሰለላሁ ዐለይሂ ወሰለም ታዲያ እዛው ላይ ሲጨምሩላቸው የመጀመሪያው አልወሲየቱ ቢተቅዋ ነው አተቅዋ ተቅዋ ማለት የአላህ Subhanahu Wa Ta'ala ተዛዝ መፈጸም አላህ Subhanahu Wa Ta'ala የከለከላቸውን ክልከላዎች ደግሞ መከልከል ነው ይሄ ተቅዋ አላህ Subhanahu Wa Ta'ala የመጀመሪያዎቹንም የመጨረሻዎቹንም ሁሉንም ህዝቦች አደራ ያለበት ملكتنا ولقد وصينا الذين اوتوا الكتاب من قبلكم كان انت بستفيت ينبروتن مصحف يتسطو سوتشن ادرا بلناچوال واياكم ان انتن ما ادرا بلناچوال ينالنيان ان يتقوا الله اللهن فرو بمالت ليلو دغمو الوصيه بالسمع والطاعه سمتنال تازنال بلو لمريوچ متتازز لمسلم مريوچ ملكام اسكاززو درس واجبون غديتان مسلم مريوچن متتازز ያው ኡሉል አምር ሲባሉ ሁለት አይነት ናቸው ዑለማ አሉ ዓሊሞችም እንደዚህ ኡሉል አምር ይባላሉ የሙስሊም መሪዎች ናቸው እነሱን መታዘዝ በመልካም እስካዘዙ ድረስ ሁለተኛው ደግሞ ባለ ስልጣን የሆኑ የሙስሊም መሪዎችንም እንደዚህ መታዘዝ ግዴታ ነው አላህ Subhanahu Wa Ta'ala ቁርአን ላይ አጢዑ الله አላህን ታዘዙ አጢዑ الرسول መልእክተኛውንም ታዘዙ ወኡሉል አምር منكم ከናንተ ውስጥ የጉዳይ ባለቤት የሆኑ መሪዎቻችሁንም እንደዚህ ታዘዙ ብሎ ግዴታ አድርጎታልና ሌላው ደግሞ የነብዩ ሰለላሁ ዐለይሂ ወሰለም እና የኹለፋኡ ራሺዲን ሱና መከተል ቢዳዓ አለ መስራት ዋጅብ ግዴታ መሆኑን ነው እዚህ የሚያሳየው ኹለፋኡ ራሺዲን የተባሉት እነማን ናቸው ስንል ሁሉም ሙስሊሞች የሙስሊም ዑለማ የተስማሙባቸው አቡበክር ረዲየላሁ ዐንሁ ዑመር ረዲየላሁ ዐንሁ ዑስማን ረዲየላሁ ዐንሁ እና ዓሊ ረዲየላሁ ዐንሁ እነዚህ ናቸው የነሱን ሱና መከተል የነብዩ ሰለላሁ ዐለይሂ ወሰለም እና የነሱን ሱና ሌላው አተህዚሩ ሚነል ቢድዓ ነው ከቢድዓ ማስጠንቀቅ ይሄ ካሁን በፊት ማን አህደተ ፊ አምሪና هذا ما ليس منه فهو رد በእስልምናችን ውስጥ ከእስላም ያልሆነ ነገር አድስ የፈጠረ ሰው ያስራው ተመላሽ ነው የሚለው ሐዲስ ላይ ብዙ ተነታኒዎችን አሳልፈናል ፊዲኒ ነው በዲን ላይ ያለ ፈጠራ ነው የሚጠላው በዱንያ ጉዳይ እንደውም ፈጠራ ይወደዳል የሰዎች ኑሮ የሚያቀሉ ነገሮች ለሰዎች ሁሉ ነገር የሚያመቻቹ ነገሮችን መፍጠር ሸርዓን እንደውም የሚወደድ ነገር ነው ከዛው እጭ ግን በዲን ውስጥ ከሞላ ብርጭቆ ላይ ውሃ እንደመጨመር ነው ማፍሰስ እንጂ ሌላ ጥቅም የለውም ማለት ነው ኢንሻአላህ እነዚህ ነገሮች ወደ ተግባር መለወጥ ያስፈልጋል ቀጣዩ ሐዲስ 29ኛው ነው ما يدخل الجنة ويبان سبيل النجاة ويبان سبيل النجاة ጀነት የሚያስገባን ነገርና እንዲሁም ደግሞ ነጃ ከቅጣት ንጻ የምንሆንበትን መንገድ ግልጽ የሚያደርግልን ሐዲስ ነው አን ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ قال ሙዓዝ ኢብኑ ጀበል አላህ ይወደድላቸውና አለ قلت يا رسول الله انت يا الله ملكتኛ ሆይ አልኳቸው اخبرني بعمل يدخلني الجنه ويباعدني من النار እኔን ወደ ጀነት አስገብቶ ከእሳት የሚያረቀኝ የሆነን ስራ እስኪ ንገሩኝ አልኳቸው قال قال لقد سالت من عن عظيم يتيئكوا ጉዳዩ በጣም ትልቅ ጉዳይ ነው وانه ليسير على من يسره الله تعالى عليه ነገር ግን الله لا جرالتنا لا قللت سو በጣም ቀላል ነው ሚከብድ አይደለም ማለት تعبد الله لا تشركوا به شيئا الله انت ملكاله بسو ላይ ምንም ነገር ሳታጋራ وتقيم الصلاه ሶላተህን ቀጥ አድርገህ በወቅቱ ትሰግዳለህ ወተኡቲ ዘካ ዘካንም እንደዚህ ትሰጣለህ ወተሱም ረመዳን ረመዳንን ወርት ጾማለህ
وتحج البيت كذا دغمو بيت الله حج تادرغاله انذين اسلام مسراتوش كسرح كساترقه ود جنة تجباله حالوت ثم قال كذا مالوت الا ادلكم على ابواب الخير يا خير بروتشن لتقومهن حالوت الصوم الجنة صوم غاشانو كاسات يميكلاكل غاشانو والصدقة تطفي الخطيئة كما يطفي الماء النار صدق ادغمو مصوات ወንጀሎችን ታጠፋለች ልክ ውሃ እሳትን እንደሚያጠፋው والصلاه الرجل من جوف الليل እንደውም ደግሞ ከኸይረ ሰላ በሮች ውስጥ አንዱ ሶላቱ الرجل في جوف الليل ሰውየው የሚሰግደው ሶላት ነው በሌሊቱ ውስጥ ثم تلا ከዚያም ነብዩ ሰለላሁ ዐለይሂ ወሰለም አነበቡ እንደማስረጃ تتجافى جنوبهم عن المضاجع مؤمنوች ብሎ ማለት እነዚያ ናቸው تتجافى جنوبهم ጎኖቻቸው የሚራራቁ ናቸው عن المضاجع ከመኝታቸው ማለት በመተኛ ሰዓታቸው ተነስተው ሶላት የሚሰግዱ ናቸው حتى بلغ يعلمون ያውን እስከ መጨረሻው ድረስ አነበቡት ነብዩ ሰለላሁ ዐለይሂ ወሰለም ثم قال ከዚያም ማለት الا اخبرك برأس الامر وعموده وذروه سلامه وبسلام الا اخبرك لنجرهن برأس الامر የነገሮች ሁሉ ዋና የሆነውን ነገር وعموده የነገሮች ሁሉ ምሰሶ የሆነውንም እንዲሁም ደግሞ وذروه سلامه የነገሮቹ የኢስላም የሻኛው ጫፍ የሆነውን ነገር ልንገርህ አለ ዚርዋ ጫፍ ነው ሰናም ሻኛ قلت بلا يا رسول الله አው ነገሩኝ አልኳቸው قال قالوا رأس الأمر الإسلام የነገሮቹ ሁሉ ዋናው ኢስላም ነው وعموده الصلاة ምሰሶው ደግሞ ሶላት ነው وذروته سنامه የጫፉ የሻኛው ጫፍ ደግሞ الجهاد جهاد ነው በአላህ መንገድ መታገል ነው ثم قال كذا مالو الا اخبرك بمالك ذلك كله الا اخبرك لنجرهن بملاك ذلك كله يهن كله جن ميقطاطرلهن معنات اسون كالطبقهو يهن كله يابلاش بهال كطبقهو دغمو انذي كله اجراچو اندقتل انديهد يميادرغلهن نغر لنجرهن قالوت قلت بلا يا رسول الله هاو نغرو نانتو يا الله ملكتنيا هو يالكواچو فاخذ بلسانه وقال يراساچو ملاس يازونا قالو كف عليك هذا يتشن قطبه يا ذات اتلققات حالوت قلت يا نبي الله انت يا الله نبي هو يالكواچو وانما لمؤاخذون بما نتكلم به كونيا بمن نناغرو كله الله زند نتيقالن نيازالن معناتنو الكواچو فقال قالو ساتشو فكلت كامك فكيلتك امك اناته تطاح لك هي ارغمان سايحون عربوج بزوغي فكيلتك امك يلالو انيا هون غادنيوچاچن غير سنورا رافر بلا እንደምንለው ሙት ይያልነው አይደለም የተለመደ ነገር ስለሆነ ልክ እንደዛው እናተህ ተጣህ አሉት ወሃል የኩቡ الناس في النار على وجوههم ሰዎችን ታዲያ جہነም ውስጥ እሳት ውስጥ በፊታቸው የሚደፋቸው ነገር አለ እንዴ አው على مناخرهم ወይም ባፍንጫቸው የሚደፋቸው ነገር አለ الا حصائد السنتهم ملاساቸው የሰራቸው ሷ ያጨደችው የሷ ስራ የሷ ውጤት እንጂ ሌላ ታዲያ የሰው ልጅን جہነም ውስጥ የሚደፋ ነገር አለ እንዴ ብለው በጥያቄ መልክ ነገሩት رواه الترمذي وقال حديث حسن صحيح حديث الترمذي زغبوته الحسن نو صحيح نو بلوال انغدي النبي صلى الله عليه وسلم كزي حديث كساتشو يمنردو مندنو عند سو سيستمرو ايانقو نو بمحل خير سر على ملكته انديلثال زنبلو منغر يچلو نبر راسو اهو سيل ينقال يزاني نغروثال معناتنو ين هلو ميقطاطر له النغر لنغره اهو نغرو ياغواغو معناتنو በዚህ መልኩ ሰዎች ሳሚዑ እንዲረዳ እንዲገባው ማድረግን ከነብዩ ሰለላሁ ዐለይሂ ወሰለም ዋዒዞች መካሪዎች መማር ያስፈልጋል ማለት ነው። ያው ከላይ የተጠቀሱት ኢቃሙ ሶላህ ታኡ ዘካ አላህን ማምለክ የሚሉት ነገሮች ብዙ ጊዜ የተደጋገሙ ናቸው። አሶሙ ጁና ጾም ማለት ጋሻ ነው ማለት ከእሳት የምንጠበቅበት ፈርድ ጾምን መጾም ጥሩ ነው። ከዚያ ደግሞ ሱናዎችን ካበዛን ይበለጠ ከእሳት እየራቅን ጋሻችንን እየደራረብን ሄድን ማለት ነውና ጾም ላይ መጠናከር ያስፈልጋል። ወሰደቀቱ ሰደቃ ደግሞ ልክ ውሃ እሳት ላይ ሲደረግ እንደሚጠፋው ሰደቃ በሰደቅን ቁጥር የሰራናቸው ወንጀሎች እየጠፉ ይሄዳሉ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲታቸው ኢተቁ النار እሳትን ተጠንቀቁ ወለው ቢሽቂ ተምራ በቴምር ፍርካሽ በግማሽ ቴምር እንኳን ቢሆን ብለዋል። ያችን ግማሽ ተምር ለሰው ሰደቃ ሰጥቶ አጅር ማግኘት ከእሳት መጠበቅ ይቻላል። እንዲሁም በሌላ ሐዲስ የሰው ልጅ የውመል ቂያማ በሰዎች መካከል ፍርድ እስኪሰጥ ድረስ መህሸር ላይ እስኪለይ ድረስ ፊዚል ሰደቀቲ በሰደቃው ጥላ ስር ነው የሚሆነው። ብዙ ሰደቃ ያለው ሰው
ጥላው ትልቅ ይሆንለታል ከፀሐዩ ቃጠሎ ይድናል ማለት ነው ይዛኔ ሰደቃው ደግሞ ትንሽ የሆነ ሰው በዛው ልክ ትጋርደዋለች ከነጭራሹ ይደለው ግን ፀሐይ ያገኘዋል ማለት ነው ስለዚህ ሰደቃ ላይም እንደዚሁ መጠናከር ያስፈልጋል رأس الأمر الإسلام على النبي صلى الله عليه وسلم ينقروش هلو مسارتو وانو إسلامنو إيهي بليلا حديثاتشو سيابراروت إن سهذا الأمر يزيه يإسلام وانو مسارتو أن تشهد أن لا إله إلا الله وحده لا شريك له وأن محمد عبده ورسوله كالله جبحك إمين ملك كتاي لن بله لتمسكرنا محمد صلى الله عليه وسلم يا الله ملك تنياناتشو بله لتمسكرنو يهينا وانو بلوان يهينا الإسلام تبلو يتتكسو ليلا وعموده الصلاة نو صلاه يدين مسسون كما يقوم الفسطاط على عموده لك دنكوان بمسسو لاي تدغفو اندميقومو هولو اسلامم يميقومو بصلاه لاي تدغفو نو معناتنا صلاه كليله اسلام لك مسسو اندليلو دنكوان مريت لاي يودقال وكما ان العمود يرفع البيت ويهيئه للانتفاع لك مسسو بيتن كف ادرغو يسولوجوچ انديتقموبت اندمي ادرغو هولو فكذلك الصلاه ترفع الدين وتظهره ሶላት እንደዚሁ ዲኑን ከፍ አድርጋ ከሌላው ዲኖች በሙሉ የበላይ ታደርጋለችና ሶላት የዚህ ዲን ምሰሶ ናት ወዚርወቱ ሰላሚህ الجሃድ አይ አዕላማ ፊል እስላሚ ከእስላም ውስጥ ካሉ ነገሮች ከፍተኛው ላይ ጫፍ ላይ የምናገኘው ጂሃድ ነው لانه به اعلاء كلمه الله لمن بجهاد يا الله سبحانه وتعالى قال كف يلال فيظهر الاسلام اسلام يبلاي يهونال ويعلو على سائر الاديان ከሌሎች ዲኖች በሙሉ የበላይ ይሆናል በማንኛውም የጂሃድ ስልት ወጋት ጂሃድ ማድረግ በቀለምም ሊሆን ይችላል በኃይልም ሊሆን ይችላል ዲንን ከፍ ለማድረግ መስራት ከእስላም ውስጥ ካሉ ተግባሮች የላይኛውን ቦታ የሚይዝ ነው ማለት ነው እነዚህን ሁሉ ደግሞ የሚቆጣጠረው ምላስን መያዝ ነው ያው ነብዩ ሰለላሁ ዐለይሂ ወሰለም ከአሁን በፊት ባሳለፍነው ሐዲስ ላይ من كان يؤمن بالله واليوم الاخر بالاللهنا በመጨረሻው ቀን የሚያምን የሆነ ሰው فليقل خيرا كچالا መልካም ነገር ይናገር ካልሆነለት ደግሞ አውሊያ ስሙት ዝም ይበል ብለዋልና የምላስን ጣጣ ካሁን በፊት ስላሳለፍነው ብዙ ገፍተን አንሄድበትም ኢንሻአላህ ምንጊዜም ቢሆን የሰው ልጅ የውመል ቂያማ የሚያጭደው ምላሱ የዘራቸውን ምላሱ የሰራቸውን ስራ ነው فمن زرع خيرا من قول وعمل خيرا يهون ንግግር ይሁን ተግባር خيرን ነገር የዘራ ሰው የውመል ቂያማ የበላይነትን እድለኝነትን ጀነት የሚያስገባን ስራ ያጭዳል ማለት ነው ልክ ጥሩ ነገር ዘርቶ ገበሬው ጥሩ ምርት እንደሚያጭደው ማለት ነው በተቃራኒው ደግሞ መጥፎ ነገር ከዘራ የማይሆን ቦታ ላይ እንደዘራ ገበሬ ነው የሚሆነው ኋላ ዘሩን እንኳን መመለስ አይችልም ማለት ነው መጥፎ ነገር ያጭዳል ኢማሙ አህመድ እና ተርሚዚ በዘገቡት ሐዲስ አቡ ሁረይራ ረዲየላሁ ዐንሁ ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይዘው ምናሉ አክثر ما يدخل النار الاجوفان የሰው ልጅን በተለይ አብዛኛውን ጊዜ ወደ ጀሃነም የሚያስገቡ ነገሮች ሁለት ክፍት ነገሮች ናቸው አሉ። እነሱም አልፈሙ ወልፈርጅ አፉና ብልቱ ናቸው የሰው ልጅ አብዛኛውን ጊዜ ወደ ጀሃነም የሚያስገቡት ብለዋል። ስለዚህ እነሱን መጠበቅ ያስፈልጋል። እንግዲህ ከኸይር ስራዎች ሁሉ በላጩ የቱ ነው የሚለው ላይ ረሱል ሰለላሁ ዐለይሂ ወሰለም አንድ ሰው ጠይቋቸው الصلاه لاول وقتها الصلاهن በወቅቱ ጠብቀህ መስገድ ነው ብለውታል። አንዱን ሰው ደግሞ ሲጠይቃቸው አልጂሃድ ጂሃድ ነው ከሁሉም ነገር በላጩ ብለውታል። ሌላ ሰው ደግሞ ሲጠይቃቸው ቢሩል ዋሊደይን ለወላጆች መልካም መዋል ነው ብለው መልሰውለታል። ይሄ ሁሉ እንግዲህ የሚጠይቁት ሰዎች ሐለት ያዩ ነው ነብይ ሰለላሁ ዐለይሂ ወሰለም የሚመለሱት ማለት ነው። ወላጆቹን በደንብ ማይንከባከብ ሰው ከሆነ ከሁሉ በላይ ላንተም ገና የሚጠበቅብህ ወላጅህን ነው ይሉታል። ጂሃድ መሄድ ያለበት ሰው ከሆነ ጂሃድ ነው ይሉታል። ሶላት ላይ ተተሃውን ያለበት ሰው ከሆነ ደግሞ ሶላቱን በወቅቱ መስገድ ከሁሉ ኸይር ስራ ይበልጣል እንደ ጠያቂው ሐል እየመለሱት ነው። እኛም ራሳችንን የምንደክምበት ቦታ ላይ ጠንክረን መገኘት ከሁሉ እንደሚበልጥ ማወቅ እና ወደዛ መትጋት ያስፈልጋል ነው። እንግዲህ ከዚህ ሐዲስ የምንረዳው استرشاد الصحابه بالنبي صلى الله عليه وسلم وعظته لهم صحابوች ነብዩ صلى الله عليه وسلم እንደሚጠይቁ ሁሉ እስኪ ምከሩን እንዲያርጉን እሳቸውም ደግሞ በመልካም ስነ ምግባር እንደሚመክሯቸው እኛም አሁን ካሉን መሪዎች ከአሊሞች ጋር ይሄን ነገር መስራት አለብን ማለት ነው። ሄደን የሆነ ነገር ሲቸግረን ማማከር ያለብን ማን ነው? የረሱል صلى الله عليه وسلم ምትክ የሆኑ ወራሽ የሆኑ አሊሞችን ነው መሆን ያለበት። فضل الجهاد في حفظ الاسلام جهاد يميبالو نجر اسلامن لمطبق تلك درجه اندالو واعلاء كلمه الله
የአላህ ስብሓንሁ ወተዓላ ቃል ከፍ ለማድረግም እንደዚሁ ትልቅ ደረጃ እንዳለው ነው። ሌላው ደግሞ እዚህ ሐዲት ላይ ያው ኸጠረ ሊሳን የምላስን አደጋ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ለየተከለሙ ቢከሊመቲን ላ ዩልቂ ለሃ ባለን ምንም ቦታ ሳይሰጣት እንደ ቀላል አድርጓት አንዲትን ቃል ተናግሮ ፈየህዊ ቢሃ ፊ ጀሃነመ ሰብዒነ ኸሪፈን በዛች ቃሉ ምክንያት ጀሃነም ውስጥ 70 ዓመት ይወርዳል ብለዋል። ወደ ጀሃነም በአንዲት ቃል ማለት ነው። እንዲሁም ደግሞ በተቃራኒው ሳያስበው ብዙ ቦታ ታደርሰኛለች ይህን ያክል አጅር አላት ብሎ ሳያስበው አንዲትን መልካም ነገር በመናገሩ አላህ ብዙ ደረጃዎችን ጀነት ውስጥ ከፍ ያደርገዋል ብለዋልና ይችን ምላስ የምትባል ነገር መጠበቅ ያስፈልጋል ነው። ሌላው ደግሞ እዚህ ሐዲስ ላይ የምንረዳው ነገር ሶሐቦች ኸይረን ስራ ለማወቅ የነበራቸውን ጉጉት ነው። ኢንሻአላህ የዛሬው ደርሳችን እዚህ ላይ ያበቃል። ወሰለላሁ ወሰለም ዐላ ሙሐመድ ወዐላ አሊሂ ወአስሐቢሂ